Yom Academy, Lecture 12, Example 2 Vector, Review question on the chapter of Preliminary. ስለዚህ የኛው example 2 ብለን እዚህ ጋር የተሰራ ያለው question እዛ handout-አችሁ ላይ review question chapter 1 preliminary review question ላይ ያለው ሁለተኛው ጥያቄ ነው ማለት ነው። እዚህ ጋር as example እንሰራዋለን። Okay, so solve the example on vector review question. Question 2 say that given the displacement vectors A 3i minus 4j plus 4k, B is equals to I plus 3j minus 7k, then find the magnitude of the vectors A plus B, B 2a minus B. ስለዚህ A plus B ልክ previous lecture ላይ እንደሰራ ነው ወይም question 1 ላይ እንደሰራ ነው the same ነው። እዚህ ጋር B ላይ ደግሞ A በሁለት እናወዛዋለን ማለት ሌላ ነገር አይደለም። ኦኬ let us go to the solution. ስለዚህ vector A በዚህ vector B በዚህ ፎርም አስቀምጠናል። ስለዚህ A plus B ማለት እያንዳንዱን x እና y zዳቸውን እርስ በራሳቸው መደመር n ከB ጋር xዎችን መደመር ከዛ አሁን ለምሳሌ እዚህ ጋር 3i plus 2j 5i ማለት ነው 3i plus not 2j 3i plus 2i 3 plus 2 5 ነው ዳይሬክሽናችን i ነው i minus 4 plus 3 minus 1 ነው ዳይሬክሽናችን j ነው ስለዚህ minus j minus ስላለ minus 1 ስለሆነ 4k ከዛ plus minus 7k ስለዚህ 4 minus 7 minus 3 then in the k direction ይሆናል። ስለዚህ magnitude of a plus b ማለት ይሄን ስኩዌር አድርገን እንደምራቸዋለን። ከዚህ ከማግኒቲዩድ ሲወጣ ወይም ማግኒቲዩዱ ከስኩዌር ሲወጣ ስንት መጣ 5.92 ይመጣል ማለት ነው። ያ ማለት magnitude of vector a plus b ነው። እሺ ሁለተኛው ላይ ስንመጣ 2a minus b vector 2a minus b ስለዚህ መጀመሪያ ምን እናደርጋለን የቬክተር a ዋጋ በሁለት እናበዛለን። ስለዚህ 3i minus 4j plus 4k በሁለት ሲባዛ 3i በሁለት 6i minus 4j በሁለት minus 8j plus 4k በሁለት plus 8k ይመጣል ማለት ነው። ስለዚህ 2a minus b ማለት እዚህ ጋር የሰራነው 2a 6i minus j plus 8k minus 2i plus 3j minus 7k ይሆናል። ስለዚህ እነዚህን ስንቀናንሳቸው ስንት ይመጣል 4i minus 11j plus 50k ይመጣል። ስለዚህ ስኩዌር ስናደርገው አድርገን ከማግኒቲዩድ ስናወጣ ከራዲካል ስናወጣ 90.02 ይሆናል። ስለዚህ 90.03 the magnitude of vector 2a minus b ስለዚህ በዚህ መልኩ ማግኒቲዩዱን እናገኛለን ማለት ነው። ስለዚህ question 2 በዚህ መልኩ ይሰራል ማለት ነው። ስለዚህ በዚህ መልኩ ይሄ ሌክቸር ያበቃል ጥያቄውን በመስራት። ስለዚህ ስለምትመለከቱን ሁሌም እናመሰግናለን። ያው ቻናላችንን ሰብስክራይብ ማድረጋችሁን አካውንታችንን ሰብስክራይብ ማድረጋችሁን አትርሱ። ያው ሁሌም እንደምንለው እኛ ምንፈልገው በግሬዳችሁ A+ አምጣችሁ ነገር ግን ፊዚክስ ቢዮንድ ግሬድ ነው ማሰብ ያለባችሁ። ፕራክቲካል ናውሌጅ ሊኖራችሁ ይገባል። በዛ መልኩ አጥኑ ፊዚክስን በዛ መልኩ አንብቡ። እኛም የቻልነውን ጥረት እናደርጋለን። ሼር ላይክ ኮሜንት ሰብስክራይብ ስለምታደርጉልን በጣም እናመሰግናለን። ቴንክ ዩ። የኔ ይመስላል።